በአዲስ አበባ ከተማ አዲስ ከተማ ክፍለ ከተማ ወረዳ 12 በተለምዶ ጠሮ መስጊድ ተብሎ በሚጠራው አካባቢ ዛሬ ለሊት 11 ሰዓት በግንባታ ላይ ያለ የግለሰብ መኖሪያ ቤት የግንባታ ግብዓት አፈርና ድንጋይ ተደርምሶ በመኖሪያ ቤቶቹ ላይ በመናዱ የሰባት ሰዎች ህይወት ማለፉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ለአዲስ ሚዲያ ኔትወርክ ገልጿል። አዲስ ሚዲያ ኔትወርክ አደጋ በደረሰበት አካባቢ ተገኝቶ ያነጋገራቸው የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍቅሬ ግዛው አደጋው ግለሰብ በሚገነባው የመኖሪያ ቤት ግንባታ ምክንያት የግንባታ ግብዓቶቹ አፈርና ድንጋይ ተነደው በመኖሪያ ቤቶቹ ላይ ባስከተሉት ጉዳት የሰባት ሰዎች ህይወት እንዲያልፍ ምክንያት ሆኗል ብለዋል። በአዲስ ከተማ ክፍለ ከተማ ወረዳ 12 የሌሊት 11 ሰዓት ላይ አደጋ ደርሶ ሰባት ሰው ህይወታቸው አልፏል ማለት ነው። አደጋው የዋና እስካሁን በደረስንበት የሚያሳዩ መረጃዎች የግለሰብ የሚሰራውን ግንባታ ግለሰቡ እየገነባ ያለው ህንጻ በኋላ በኩል ያሉ 2-3 መኖሪያ ቤቶች ላይ እነሱ ጋር መጥቶ ወድቆባቸው አደጋ በዚህ እስካሁን ባለን መረጃ በዚህ ግለሰብ በገነባው ህንጻ እየገነባ ያለ ግራውንድ ፕላስ 1 በነበረው ቤት ላይ ወደ ኋላ ሰዎች ላይ መኖሪያ ቤቶች ላይ ስለወደቀ በሱ የደረሰ ጉዳት ነው። እስካሁን ዝርዝር ግን በፖሊስ ምርመራ እየተጣራ ስለሆነ ቀጣይነት ደግሞ እንገልጻለን ማለት ነው። የኮሚሽኑ የአደጋ ጊዜ ሰራተኞች ጥሪው እንደደረሳቸው በስፍራው ላይ ተገኝተዋል ያሉት ኮሚሽነር ፍቅሬ በአደጋው ህይወታቸውን ያጡ ዜጎች አስከሬን ለፖሊስ ማስረከባቸውን ተናግረዋል። የኛ ተቋም መረጃው እንደደረሰ ሁሉም የአደጋ ተከላካይ ሙያተኞች ብቻ አይደሉም፣ የአካባቢ ፖሊስና እነሱ በጋራ ሆነው በተለይ ሰዓቱ ጥሩ ሰዓት ነበር። ቶሎ ለመድረስ የሚያመች ሰዓት ነው። ቀን ቢሆን ይሄ ቦታ ለመድረስ በጣም አስቸጋሪ ነው። ግን 11 ሰዓት ስለሆነ ብዙ ትራፊክ ስላልነበረ ወዲያውም መረጃ እንደደረሳቸው ደርሰው ጉዳዩን ለማኔጅ ለማድረግ ሞክረዋል። በተለይም የሞቱ ሰዎችን አስክሬን የማውጣት ጉዳይ ላይ ተረባርቦ ለማውጣት ችለናል ማለት ነው። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የኮልፌ አካባቢ ፖሊስ ጣቢያ አዛዥ ኮማንደር ዳንኤል ጥላሁን በሰጡን መረጃ የሟች አስከሬን ለተጨማሪ ምርመራ ሚኒሊክ ሆስፒታል የተላከ ሲሆን የአደጋው መንስኤ ዝርዝር መረጃ እየተጣራ መሆኑን ነግረውናል። ያው ፖሊስ እንግዲህ በዋነኛነት የአካባቢውን ማህበረሰብ አስተባብሮ ሁል ጊዜ ህብረተሰብን አስተባብሮ ነው የሚሰራው። የአካባቢውን ማህበረሰብ በማስተባበር ምናልባት ከአደጋ የተረፉ ሰዎች ሊኖሩ ከቻሉ በሚል ውስጥ ገብቶ የተረፈ ሰው ካለ ለማየት ተሞክሮ ነበረ። በአደጋው ምክንያት ግን ኦልሞስት ሁሉም በሚባል ደረጃ ቤት ውስጥ የነበሩ ሰዎች ህይወታቸው አልፈዋል እና አስከሬናቸውን አውጥቶ ወደ ምርመራ ወደሚጣራበት ወደ ምኒልክ ሆስፒታል እንዲሄድ ያደረግነው ማለት ነው። የአደጋው መንስኤ እንግዲህ በዋነኛነት አዲስ ግንባታ ነው። ምናልባት ከግንባታው ጋር ተያይዞ የሚጣሩ ነገሮች ይኖራሉ። ከግንባታው ጋር ተያይዞ ነው አደጋ የደረሰው ብለን ነው ፖሊስ ምርመራ እያጣራ ያለው። በአደጋው ከሰው ህይወት በተጨማሪ 3 መኖሪያ ቤቶች ሙሉ በሙሉ የወደሙ ሲሆን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ወይዘሮ ሂክማ ከይረዲን፣ የአዲስ ከተማ ክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ አይዳወልና ሌሎች አመራሮች በአደጋው ስፍራ ተገኝተው አደጋው ያስከተለውን ጉዳት ተመልክተዋል።